ከልጅነት የጀምሮ እየሰራ ነው ያለው ማለት በተን ለገደ ነበር ኛዚ ሆነ ነው እናስበውና እዛ እናገኘው ነገሮች የተለያየ ናቸውና 24 ሰዓት እንግልፍ አይወስደው ምንም ለእናቴ የሆነ ነገር ማድረግ ካለብኝ እኛ ተሰደን ስለነበር እዛ ነው የተወለደ ብዙ ጊዜ ለማጭበርበር የተጋለጠ ነው ይባላል ብዙ ሰዎች በዚህ ሲነሱ ሲታሙ እንሰማለንና አንተ ከዚህ ነፃ ነህ ብታስባል ክርስቲያን እንደምላላችሁ የተወደዳችሁና የተከበራችሁ የውብሸት በላይ ዩቲዩብ ቤተሰቦች ዛሬ እንግዲህ በዚህ በውብሸት በላይ በራሱ ቤት ተገኝተናል ከሱ ጋር የተወሰነ ቆይታ የምናደርግ ነው የሚሆነው አብራችሁን ተቆዩ በአክብሮት እንጋብዛለን የፕሮግራም አዘጋጅና አቅራቢ አጥናፉ አብራ ነኝ እንግዲህ ወደ ውብሸት ቤት እንገባና ቁጭ ብለን ሳሎን ላይ ተላይ ጥያቄዎችን እያነሳውለት እሱ ደግሞ እየመለሰ ቆይታችንን እናደርጋለን ቻናሉን ሰብስክራይብ ሼርና ላይክ ያደረጋችሁ አብራችሁን ልትቆዩ የአክብሮት ግብዣችን ነው ድጋሚ ትርግዝ ይሆንላችሁ ከኛ ጋር የተወደዳችሁ የተከበራችሁ የቻናላችን ቤተሰቦች እንግዲህ አስቀድሜ ባስተዋወቅኳችሁ መሰረት ውብሸት በላይ ቤት እንገኛለን ውብሸት ጋር ቆይታ እናደርግ ይሆናል ጥሩ ቆይታ እንደሚኖረን እገምታለሁኝ ውብሸት ለቀደም ተጠይቁ ፈቃደኛ ስለሆነ ከጣም አመሰግናለሁ። እኔም አመሰግናለሁ ለቤት ይደርስ ተአግብረ ለኢንተርቪው ሰንሰራ ጅጋር ጋር አመሰግናለሁ። እንግዲህ የተለያዩ ጥያቄዎችን እየጠየቁ ቆይታ እናደርጋለን ጥሩ ቆይታ እንደሚኖረን እገምታለሁ። ያው እንግዲህ በብዛት እንደሚደረገው ካስተዳደግና ከልጅነት ነው የሚጀምረውና ስለ ትውልድና እድገት በማውራት እንጀምር። የት ነው የተወለድከው? የት ነው ያደግከው? እሺ የትውልድ አገር ወልዲያ ነው። ወልዲያ ተወልጄ ነው ያደኩት። እዚሁ ጎንደር በር አካባቢ ወልዲያ 06 ቀበሌ ጎንደር ቴክኒክና ሙያ አካባቢ ነው ያደኩት። ያው እድሜ ለትምህርት እስከሚደርስ ድረስ እዛው እንዳደኩ አንደኛ ክፍል መጀመሪያ መቻሪ ትምህርት ቤት ገባሁ። ከወልዲያ መቻሪ ተመላልሼ መማር ነበር። አቋረጥኩ 86 ዓመተ ምህረት ትምህርት ቤት አልነበረ ጊዜ ነበረ። ፋዘር ጓደኞቹ ስለነበሩ እዛ ነበር መማር ያደረገኝ የነበረው። 86 ላይ ጀመር እንገዱ ምናምን አንዳንድ ነገሮች እንትሲሉ ተመልሼ መልካ ቆሌ 87 ላይ እንዳዲስ ጀመርኩ። ከአንድ እስከ 3 መልካ ቆሌ ትምህርት ቤት ተማርኩኝ። ከአራተኛ ክፍል በአጋጣሚ እኛ የመጀመሪያዎቹ ተማሪዎች ሆነን መለስተኛ ትምህርት ቤት ጀመርን። ከአራተኛ ክፍል ጀምሮ እስከ 8ኛ ክፍል መለስተኛ፣ ከ9 10 ሃይስኩል 11ኛ ክፍል ገብቼ ማለያ ቆንኩ ማለት ነው። 11ኛ ክፍል ወደ ልጅነት እንመለስና ግን አስተዳደግ ምን ይመስል ነበር? ማለት ማንኛውም ሰው በልጅነቱ በሚያርግበት ሰዓት የተለያዩ የአስተዳደግ ሂደቶች አሉትና ያንተ አስተዳደግ ምን ይመስል ነበር? የኔ አስተዳደግ ልጅ በጣም ረባሽ ነው። አንዳንዱ ደግሞ በጣም ለዘብተኛ ነው። ከየትኛው አንተ? እኔ በጣም ዝምተኛ፣ በጣም በቃ ትቢታ የምትለው የሚሉት በሚሉት ነው። እኔ አለቀ አልጫወትም ከልጆች ጋር ምናምን እጅና ጀንቀን ኪስ ያርጊ ማየት ከዛ ይዘለ ኮራብ ማለት ያው ባህሪም እንዲሆን ይችላል መሰለኝ። አሁንም ዝምተኛውነቱ ቢያጠቃኝም የዛኔ ግን በጣም ይበልጥ ዝም ብዬ ከልጆች ጋር ብዙ ያን ያክል በጣም ሰፊ የሆነ ጨዋታ የለም። ጨዋታ አለው ብጫወትም ግን እንደ ማንኛውም በፈለግኩበት ሰዓት ወጥቼ ጨዋታ ምናምን የለም። በተለይም ደግሞ ትንሽ ነፍስ ያው ከመጣ በኋላ ወደ ስራ ነው ስለገባው አብዛኛው ስራ ላይ ነው ያለፈው ማለት ይቻላል። ወይ ቅድም ጀምረህ ነበረ የትምህርት ነገርና እስከምን ድረስ ገፍተህ ተብለሃል ማለት ይቻላል? ትምህርት ቤት እስከ 11ኛ ክፍል አቋርጬ ወደ ምንድን ነው ወደ ስራ ገባው ማለት ነው። 98 ዓመተ ምህረት ነው 11ኛ ክፍል የሰርኩት። ከ98 መሀል ላይ አቋረጥኩኝ። ወዲያው ምክንያቱ ምንድን ነው ያቋረጥኩበት? ሳቋረጥ አንደኛ ቤተሰብ መስተዳድር ኃላፊነቱ በጣም ስሜቱ ነበረኝ። ምክንያቱም ከልጅነት የጀምሮ እየሰራሁ ነው ያለሁት። ማዘር አባታችን ከሞተ በኋላ እሷ ቤት ውስጥ ነበረች። ድሮ ከስራ ወጥተው ቤት ነበረ። ከቤት ደግሞ ወደ ንግድ አለም የተቀላቀለችው አባታችን በሞተ በሁለተኛው ዓመት ምናምን ገደማ ነው። ምክንያቱም ቤት ውስጥ ያለውን የሚበላ የሚጠጣውን ስጨርስ ያላት አማራጭ እኛ ለማሳደግ የግድ ወጣ መስራት ነበረባት እና በዛ ላይ ወደ ገበያ ስጀምር ከሱ ጋር ብሎ ተወሰነ በአቅሜ ትለዩ ስራዎችን እየሰሩ አድጋል። ማንኛውም ልጆች እንደሚሰሩት ሙዝ፣ ብርቱካን፣ ሎሚ ምናምን መንገድ ላይ እየሸጡ ሁሉ አድጋ ያለው እና ያም አለ። ከፍ እያልኩ ብሄድኩ ቁጥር ደግሞ ትንሽ የሱቅ ቤታችን ላይ ሃይስኩል ስማር ያችን ጋር ድገስ ጀምር ሳለው ቤት ገባለሁ።
ለዛቻን ነገር ስለነበር ብዙ ፍላጎቴ ትምህርት ላይ አልገፋም። በኋላ ግን መጥቀጥልበት አጋጣሚ አልነበረም። 11ኛ ክፍል ካቋረጥኩ በኋላ ወደ መንጃ ፍቃድ ላይ ገባሁት። አጋጣሚ አካባቢዎች ላይ መንጃ ፍቃድ ማስገኛ ትምህርት ቤት የመጀመሪያዎቹ ገደማ ነበርኩ። መንጃ ፍቃድ ወጣሁ በ1998 ዓ.ም የጀመርና በዛን ሰዓት በጀመርንበት ጊዜ መንጃ ፍቃድ ማውጥቼ ፍላጎቴ ወደ ምን አደላ ወደ ተሽከርካሪ አደላና አጋጣሚ 10ኛ ክፍል ያኔ ማትሪክ እንደጨረስን ቴክኒክና ሙያ አውቶ መግባት ፈልጌ ነበር እና አውቶኛ ዘመን ላይ ሁለተኛ ዓመት ተማሪዎች ስለያዙት እኛ በእኛ ድር አላገኘ ነው 11 ገባው አቋረጡ። ከዛም ደግሞ አቋርጬ መንጃ ፍቃድ አወጣሁ። መንጃ ፍቃድ አውጥቼ ቁጭ አልኩኝ። በአጋጣሚ ደግሞ እዚህ መንገድ ስራ ከኮምቦልቻ ወልዲያ መንገድ ስራ ጀምሮ ስለነበር ወደ እሱ ገባው ማለት ነው። ከዛ በሱ ቀጠልኩ። ያው በብዛት እንደሚታወቀው ተማሪ እያለ ትንሽ በታዳጊነት ጊዜ በምትማርበት ሰዓት እኔ መሆን የምፈልገው ብለን የምንናገረው ነገር አለ። በብዛት ዶክተር፣ ኢንጂነር፣ ፓይለት ምናምን የሚባለው ነገር ነው። እና አንተ ዝንባሌ ወዴት ነበረ? ምንድን ነበር የምትለው መሆን የምትፈልገው ስትጠይቅ? እውነት ለመናገር እሱ ላይ አስቤ አላውቅም። ወደ መጨረሻዎቹ ማለት በቃ እንደዚህ 11 በደረስኩበት ጊዜ ላይ ነው ወደ ዚኛው አሁን ወደ እየሰራው ወደ ነበረበት ስራ የገባሁት። ሀሳቡ የነበረ ምክንያቱም እንደነገርኩ 10 ማትሪክ እንደጨረስን አውቶ መግባት ፈልግ ነበር። ከዛ በዛው አውቶሞቲቭን መከተል ነበር ፍላጎት የነበረው። አልተሳካም ግን ያው ዝሮ ዝሮ ወደ ሹፍርና ገባሁ። በዛው ቀጠልኩ ማለት ነው። ከዛ በፊት በነበረኝ ጊዜ ግን እንደ ማንኛውም ልጅ ዶክተር ምናምን የሚለው ላይ ብዙ አስቤ አላውቅም። ግን ትኩረት የምታደርገው ምን አይነት ትምህርት ላይ ነበረ? ማለት የሚመችህ የትምህርት አይነት? ምንም ሶሻል ነው ገብቼ ነበር። ሶሻል ገባሁ። ያው ወጣው ተመልሼ ማለት ነው። መልካም ነው። በትምህርት ቤት ውስጥ ማትረሳቸው ገጠመኞች ይኖራሉ፣ ማትረሳቸው ሁነቶች ይኖራሉ እና እንታስታውሰው ካለ በትምህርት ቤት ውስጥ ማረሳቸው ገጠመኞች ያው መልካ ቆሌ ስንማር እርሻን ሮዘሪ የሚባሉትን ትምህርቶች አረሳቸው ማለት በእኛም መጨረሻውን በእኛም ስለሆነ ይመስለኛል እና እነሱን አራሳቸውን በተለይ ከቆዴ ስንማር 11 ሰዓት እንደዚሁም ቅዳሜ ምናምን ይሄ ክላስ ማጥራት የሚባል ነገር የለም በትን ለቀልቅ ነበር። እሱን አራሳውን ሁ ማለት ነው። ከዛ ውጭ ያው መፎረር ነው የሚባለው ልጅ ሆነን የጨረስ ነው። እሱ ነገር የለም በእኛ ብዙ የሚያክል ትልለም። ከዛ ውጭ ትምህርት ቤት በጣም ማረሰው አንድ ጊዜ ነፍስ የሚመረውና እንደ ሰፈራችን ልጅ ነበር እና ሶስተኛ ክፍል የተማርኩ ነው። የአስር ሳንቲም አገዳ ገዛልኝ እና አስፈረሽም። ከዛ ወንዝ ለወንዝ በመናሪያ ጀርባ ወንዝ የሸሸል ወንዝ ላይ ቆርኪ ስንለቅም ቆይተን ለካ 8:30 ላይ እንትን ተብሏል ትምህርት ቤት ተበትኗል። እኛ ሩብ ጉዳይ 11 ነው የምንጠብቀው። ስፈልግ የለውም። ከዛ ማዘር ማንጋ ነበር ያለ ምናምን ብላ አጣርታ ልክ ሩብ ጉዳይ 11 መተን ወደ ቤት የምንገባውና ቆርኪ የበደሌን በበደሌ የሚታን በሚታን ዘበዝባልና ማዘር የመታች ይህን ያኔ ትምህርት ቤት ላይ አረሰው። ከዛ ውጭ ከባድ ላይ የምትለው ነገር የለም። ምክንያቱም እኛ የጨረስንበት 10 ላይ የጨረስንበት ጊዜ በጣም በልጅነት የጨረስን ማለት ይቻላል። ቢያንስ 10 ስንጨርስ 17 ዓመት ገደማ ነበር። አንድ አመት ትምህርት ቤት ደግሞ ያለ 8ኛ ክፍል ያው በ16 አመት እንደጨረስኩ አሰበው ባልደግም ማለት ነው። እና ብዙ ያን ያክል ላይፍ አይ ትምህርት ቤቱ ጽዳት ግን አሪፍ ነው። በትምህርት ውድሾ እያደረጋችሁ እንዴ? በጣም መልካ ቆሌ የተማረ ይህን ነገር ያስታውሳል ብዬ አስባለሁ። እዚህ አጋጣሚ ማለት ነው ግድግዳውን ጭምር ነው ስ ምትኝ ወለሉ እስከ 89 ዓመተ ምህረት ድረስ የተማረ መልካ ቆሌ የተማረ ተማሪ ይህን ነገር ያስታውሳል። ስትማሩ ግን ያስቸግራችሁ ምሽት ሆናል? አያስቸግርም፣ ይደረጋል። ግጥ ወይ ልጅም ስለሆን ላናቀው እንችላለን። እሱን አረሰው። ከዛ በኋላ ያው መለስተኛ ነው የመጣ ነው። መለስተኛ ልሽ ሆነ። ያው እንግዲህ የማይቀር ነገር አለ በትምህርት ቤት ውስጥ እና የፍቅር ነገር። ብዙ ሰዎች ብዙ ተማሪ 10ኛ ክፍል ሲሆን ሃይስኩል ሲሆን ፍቅር ይዘዋል ይጀማምረዋል ምናምን ነገር እና አንተ እንደዚህ አይነት ገጠመኝ ነበረ? እሱ የለኝም። በጭራሽ ምናልባት 8ኛ ክፍል እያለን እንደዚህ ዝም ብለህ ተሰባስበ ከሌን ጠይቃት ከሌን የለም እንደዛ። ግን 8ኛ ክፍል በቃ እንትናን ጠይቅ እንትናን ጠይቅ በሚለው ለጓደኛ ሰብሰብ ስትታረገው ነገር ብቻ ነው እንጂ ዝም ብለህ ጨዋታ አይነት ጨዋታ ከዛ ውጭ ከዛ የዘለለ ነገር በጓደኛ ነው የለም። እንግዲህ ደግሞ ወደ አረብ ሀገር እንሻገር እና
ወደ አረብ ሀገር ሄደ ነበረ። የሄድክበት ምክንያት ምንድን ነው? እንደ ሌሎቹ ገንዘብ ለመስራት ነው ወይስ ሌላ ገፊ ምክንያት አለ? አረብ ሀገር አካሄዴ ረዝም ሂደት አለ ይመስለኛል። እንደው ባጭሩ ለተመልካቾቻችን በሚመች መንገድ አድርገን ያቀርባል። ለመጀመሪያ መሄድ መስል የነበረው ያው ሰራበት የነበረው መስሪያ ቤት የፌዴራል መስሪያ ቤት ነው፣ ኢትዮጵያ መንግስት ባለስልጣን በፕሮጀክት ደረጃ ነው እና እሱ ጋር እየሰራ በጣም ጥሩ የሚባል መስመር ውስጥ ነው የነበርኩት። ያው ስራው ጥሩ ነው፣ ሰራለ ከሰዎች ጋር ትገናኛለ ምናምን የተሻለ ስራ በኛ ፖዚሽን ማለት ነው ካሉት ከምስራ ቤቶች ነው። ምን ገጥሞኛል? 2000 ላይ ገደማ መሄድ አስብ ነበር ወደ አረብ ሀገር። አጋጣሚ እንደዚህ ሀሳብ ተነሳና ሄድ ፓስፖርት አውጥቼ ምናምን ቆመ። ማስበው የነበረው አንዳንድ እድገት ነው፣ በዛ ጊዜ ማደግ ሰርቶ መለወጥ ምናምን ነው ማስብ የነበረው እና እዛ ብሄድ ከዚህ የተሻለ አገኛለሁ የሚለው ነገር ሁሌ አእምሮ ላይ ይመለሳል። አንዳንዴ ደግሞ ምንድነው ትምህርትም ሊሆን ይችላል እኛ እዚህ ሆነን የምናስበው እና እዛ የምናገኘው ነገሮች የተለያዩ ናቸው እና ለብዙዎች ማለት ነው በቃ የተሻለ ብር እንደሚያገኙ ጥሩ ስራ እንደሚሰራ ምናምን ነበር አድርጌ መስሎ የነበረው። 2000 ላይ ያልተሳካም፣ 2001 2002 2003 2004 ገደማ እስከ 2004 እስከ 2005 መጨረሻ ገደማ አካባቢ ሁሌ ያስባለሁ እንጂ ብዙ ጊዜ አልሞክረውም ነበር እና 2005 አጋጣሚ እንደዚህ አይነት ሀሳቡ ሲመጣ ከዛ ወደዛ ነገር ልክ መግባት ሳስብ ኮንዶሚኒየም ቤት ነበር ኮምቦልቻ እና እሱ በአንድ ጊዜ ተሸጠ። ማለት ብዙ ጊዜ ሸጬ እነዚህ ታክሲ በዛኔ መግዛት ያስችላል፣ ያን ቤት ሸጠ ታክሲ ገዝተህ ምናምን መስራት የሚያስችል ጊዜ ላይ ነበርኩ በዛን ጊዜ ማለት ነው። እና ብዙ ጊዜ ሸጬ ልስራ ምናምን ስል አይሳካም ነበር። የዛኔ ግን ወር ራሱ የፈጃ አይመስለኝም ቤቱ ሲሸጥ ፕሮሰሱ ሲሳካ ሁሉ ነገር ሲ ባንድ ያለቀ ለሰው አላወራሁም ማለት ትችላለህ። ግን ለቤተሰብ ቅርብ የሆኑት ለቤተሰቦች ራሱ ካለቀ በኋላ ነው የነገርኳቸው። እና አንደኛ መለወጡን አስብ ነበር፣ ሁለተኛ ነገር ደግሞ ታሪካዊ ስህተት የሰራሁት አጋጣሚ ነበር። እዛ ያው በህይወት የሚያስተምር ነገር አለ እና የራሴ ስህተት ነበረበት። ሁሉንም ባንድ የጨረስኩ በቃ ልክ እንደጨረስኩ ልወጣ አካባቢ ነው ለብዙ ሰው የተናገርኩት እና ተነስቼ ሄድኩ። እዛ ከሄድኩ በኋላ የገጠመኝ ነገር እንዳሰብኩት አልሆነም ሁሉ ነገር እና ነገሮች የተበላሻሹ ናቸው። ብዙ አልቆየሁም፣ ወደ አምስት ምንድነው ግንቦት ሄድኩኝ። ግንቦት ሄጄ መስከረም ተመለስኩ። መስከረም መጨረሻ ላይ ተመለስኩ። እስከዛ ድረስ ምን ሰራ? አምስት ወር ሆኖ ምንም አልሰራም። በጣም የሚገርም ጊዜ ነበር የነበረው። መንጃ ፍቃድ ጀምሬ ነበር፣ ትንሽ ውስጤም ጥሩ አልነበረ በነበሩት ሂደቶች ማለት ነው። እና መንጃ ፍቃዱን አንድ ስቴፕ የጽሁፍ ኮምፒውተር ማ የሚሉት አለ፣ እሱን ተፈትም ተሳቢ ነበር እያወጣ የነበረው። በአጋጣሚ አእምሮዬም ጥሩ አልነበር። ምን አደረግኩኝ? በቃ ነገሮች እየተበላሹ ወዳልሆነ ነገር ውስጥ መግባት ስጀምር በቃ አእምሮዬ ጥሩ አስተሳሰብ የለውም። ይህን ጨርቄን ወደ መቅደድ አይነት ነገር ሁሉ ከዚህ በእርግጥ ልብስ ብዙ ይዤ አልሄድኩም። እዛ ነበር እና ወደዛ ስገባ የፋዘር ወንድም ልጃለች፣ እሷን በቃ መመለሻ ህይወቴን የምትፈልጊው ነገር ካለ ትራንስፖርት ወደ ሀገር ይልግባ፣ ካልሆነ ግን አታገኝም አይነት ነገር አዳረ እንደዘርኩኝ ከዛ ነው ተነስቼ የመጣሁት። እና ግን አኗኗሩ በጣም ያስጠላ ነበር። ለምሳሌ እች ክላስ ሰፊ ናት። እዚች ክላስ ላይ ቢያንስ አሁን 8 ሰው ከ10 ሰው በላይ ይኖርባት ይችላል፣ በተደራራቢ አልጋ ማለት ነው። ከዛ ላይ አትተዋወቅም። ቤት ኪራይ ብለህ ስትገባ አንተ አንዷን አልጋ ነው የምትከራየው፣ ምግብ የራስህን ነው የምትበላው፣ ምኝታ ምናምን እና ብዙ አንድ ክፍል ውስጥ ሆነ ማለት ነው። እንደዚህ እንደኛ እንደ አሁን እንደ አንድ ክላስ ይዘህ እንደምትኖሩ አይደለም የምትኖረው። ነው ለምሳሌ አንድ ከስራ ያለው ሰው አለ፣ ከላይ ተደራቢ በላይ ካለ ስራ የሚሄዱ ከሆነ እነሱ አንተ ተኝተህ የምትውል ከሆነ መጥተው ሲተኙ ላለመረበሽ በጣም ትሳቀቃለህ። እኔ 24 ሰዓት እንቅልፍ አይወስደኝም ብል ዋሸት ያሆነ በጣም እንቅልፍ አይወስደኝ መድኃኒት ወስጃለሁ ምናምን ብሎ ማለት ከነበረኝ ህይወት ጋር አልተገናኘም። ከዚህ የተሻለ ህይወት ነበረኝ፣ የተሻለ ህይወት አገኛለሁ ስል የባሰ ህይወት ነው ያጋጠመኝ። ና ጥሩ አልነበረም። ብዙ ነገሮች ያልተስተካከሉ ነበሩ። ምግብ ትክክል አልነበረም፣ አኗኗሩ ትክክል አልነበረም። ከዛ አንጻር ከባድ ነበር። ግን እንዴት ወስነህ? ማለት ብዙ ሰው አሁን
የተቸገረ ያለው እንደምናቀው ከዛ ከሄደ በኋላ ምን ይጀምራል ያለው ምን ላይ ነው ተሰበለረ ያን ይፈተናልና እንዴት አንተ ቆርጠህ ተመለስከ? በባህሪ ሞሰን ወዳለው ሞሰን ወዳለው ማለት የሆነ ስራ መስራት አለብኝ ቢካሰብኩኝ ወዲያው ነው ሞሰነው የሆነ ነገር ማድረግ አለብኝ ካልኩኝ ወስናልና ያ ነገር ጥሩም ሊሆን ይችላል ጥሩም ሊሆን ይችላል ግን ተመረይበት ነው እና በዛ ነገጣሚ ሶስን አስበው ወደ 100 ሺህ ብር ገደማ ጨርሻለሁ አረብ ሀገር ሲሄድ ማለት ቤሽ ጀኔር አስበው ቤት ሽጣ አረብ ሀገር የመንግስት የተሻለ ስራ ለቀ አረብ ሀገር አይሆን ስራ ያጣሰው ምንም ነበር አሚድ ነበር እንደነገርኩ አካሄዱ ብዙ ስተቶች ነበርትና የመወሰን እንትም ስላልኝ በዛን ሰዓት ወሰን ይክሰር ብዬ ተመለስኩ ከተመለስኩ በኋላ መስከረም ላይ ተመለስኩ ያለው እንደመጣ ቤተሰብ ጋር ያረፍኩት ትንሽ ከቤተሰብ ጋር ስራ ጀምሩ ከቤተሰብ መኪና ያስብኝ የተወሰነ ወራቶች ነው ከዛ በኋላ ረዝም ጊዜ ቁጭ ብዬ ነበር ማለት እስከ 2006 ማለት ነው ተወሰነ 3 ወር 4 ወር የቤተሰብ መኪና ያስብኝ ከዛ በኋላ ቁጭ አልኩ እና በጣም ከባድ ፈተና ነበር ይዘኝ ማለት አሁን መሄድ የሚያስቡ ሊኖሩ ይችላሉ እዛም ደግሞ ያሉ ይኖራሉ በተለያዩ ስፍራዎች እየሰሩ ይገኙና መሄድ ለሚያስቡትም እዛ ለሚገኙት ከዚህ ጋር በተያያዘ ጉዳይ ላላችሁ በሙሉ አንተ ለምዳን ጻር ነው ተመክራለህ? እንዳመለካከተ ነው ማለት እኔ የተሻለ ስራ ላይ ነው ወደዚህ ሄድኩት የተሻለ ነገር አገኛለሁ ማለት ነው እዛ እዚህ ጋር ደግሞ የተሻለ ስራ የሌለው ሰው እንዳማራጭ ሊወስድ ይችላል ግን እንደ ሐሳብ ግን አልመክረም ምክንያቱም አገር ላይ ብዙ የምትሰራቸው ስራዎች ሊኖር ይችላል እዛ ስትሰራ ብዙ ነገሮች ያልተስተካከሉ ነገሮች አሉት ብሩ በዛ ያለ ይመስላል በዛው ልክ የምታወጣቸው ወጪዎች ሁሉ አሉ እዚህ ቤተሰብ ህይወትን አይቀይርም እዚሁ ላይ ሆነ የተሻለ ህይወትን መስመር ይዘህ መኖር ነው መርጣለሁ እንደኔ ማለት ነው ባይሄድ መቀረብ ያስባለሁ ያው ብዙ ይሄ ለመምከር ረዝም ዓመት የቆዩት አምስት ወር ለምክር አይበቃም መልካም እሺ ከዛ በኋላ ነው ትዳር የመሰረተው ወደ ትዳር የገባው ወደ ትዳር የገባው 2008 ዓመተ ምህረት ነው ከተመለስኩ በኋላ ማለት ነው ከተመለስኩ በኋላ 2006 ብዙ ስራ አልነበረኝም እንዳልኩ 2007 ላይ ሙሉ ወደ ስራ የገባሁት በአጋጣሚ በርበጭጅ 2008 ነው ወደ ትዳር የገባሁት ከ2008 በፊት ግን ፍጹም ትዳር አላሰብም ነበር ምክንያቱም ትዳር ስትይዝ ህይወትን ማስተካከል መቻል አለብህ አንደኛ የቤተሰብህን ህይወት ማስተካከል አለብህ የራስህን ህይወት ማስተካከል አለብህ የቤተሰብህን ህይወት ማስተካከል ማለት እኔ አሁን ታናናሾች አሉ እናቴ ያለች እነሱን የተሻለ ህይወት ውስጥ መስመር ውስጥ ማስገባት ነበረብኝ ቤት ለእናቴ የምሰራ ከሆነ ለባለቤቴ ቤተሰቦችም ቤት መስራት አለብኝ ለማማኝ ለእናቴ የሆነ ነገር ማድረግ ካለብኝ ለባለቤቴ ቤተሰቦችም የሆነ ነገር ማድረግ አለብኝ የሚል አቋም ነበር ከዛ በፊት ማለት ነው እና ያ ስለነበረ ብዙ ጊዜ አላሰብም ግን ያው እግዚአብሔር ይመስገን የማዘርንም ቤት ሰርቼ ነበር እንደገና ደግሞ ያው ማዘርም ደግሞ መውለድ አለብኝ ልጅ ማየት አለበት የሚለውን አቋም ሲገባ ወደዛ ገባሁ ቀደም ባይ ነው ልዩ ግን እንዴት ተመሰረተ ማለት ማን ነው የትዳር ጥያቄ ያቀረበው በመጀመሪያ ባለቤት ከነ አስተዋውቀን ባለቤቴ ህይወት ደምሌ ትባላለች እሺ የሰፈሬ ልጅ ነች አብሮ አደግን ትምህርት ቤት ውስጥ እንሄድ አብረን ነው እንሄድ የነበረው በተለያየ ስኩስ እንሄድ አብረን እንሄዳለን አብረን እንመለሳለን ያስር እሷ 9 ነበር በዛን ሰዓት በዛ እያልን አብረን እንመለሳለን በዛ እኔ ምንም አይነት ሀሳብ አልነበረም ምንም በመሀል እኔ ጨርሼ 11ኛ ክፍል ገብቼ ሲያቋርጥ እሷ 10 ነበረች እኔ ወደ ስራ ስገባ ያው እሷ 10 ጨረሰች አረብ ሀገር ሄደች ከረዝም ጊዜ በኋላ 2004 ዓ.ም ተምረን ነው የተገናኘው ማለት ነው ያ ትምህርት ቤት ላይ ፈማ 97 98 ነው እና ከ2004 በኋላ ነው ደግሞ ወደዚህ ህይወት የተጀመረው ማለት ነው ትዳር የገባ ነው 2008 ነው ባናንተ ጥያቄ ያተዘረደብኝና ማን ነው ጋብቻ ጥያቄ ያቀረበው ያው እኔ እንደዚህ እንደሚጠየቀው እኔ የምጠየቀው ነበረብኝ እሷ ነው የጠየቀት ወይስ ቤተሰቦች አሉ መጀመሪያ እሷ ጋር ተገናኘን ከዛ በኋላ ነው ወደ ቤተሰብ ሽማግሌ የተላከው ከዛ በኋላ በዛ መንገድ ነው ከዛ በኋላ እንግዲህ ልጆች ወልዳችኋል ሁለት ልጅ አለ አንድ የአምስት ዓመት አንድ ደግሞ በስደት የተወለደው ደግሞ አሁን አምስተኛ ወሩ እየያዘ አለ በአሁኑ ባለፈው አሁን በትግራይና ኢትዮጵያ ጋር በነበረው ግጭት እኛ ተሰደን ስንወጣ እዛ ነው የተወለደው አምስት ወሩ ማለት ነው አዲስ አበባ ማለት ነው አዲስ አበባ ነው የተወለደው
እንደ ወደ እዚህ ወቅታዊ ጉዳይ ከመጣህ ይቀር ምን አይነት ፈተና አሳለፍክ? እንዴት ነበር ምልህ ከቤተሰብ ይዘህ ከአካባቢው መፈናቀል መልቀቅ በጣም ከባድ ነው። የብዙ ሰው ህይወት የነካ ነው እና እናንተ እንዴት አሳለፋችሁ? እንዴት ተቋቋማችሁ? እጅግ ከባድ ነበር ማለት ከባድ ነበር ምልህ እንዴት ነው? እኛ ስንወጣ የመውጣት ሀሳብ አልነበረኝም። መጀመሪያ እዚህ እናስተባብር ነበር ነገሮችን ሰራ ነበር እና ልጄ አለርጂክ ያመዋል በጣም ጉ ሰውነቱ ሙሉ ይቆስላል እና በአጋጣሚ ያ ቁስል ነበር ፋርማሲ መድኃኒት ማግኘት አንችልም ነበር እና አልወጣም ብዬ የራስ የሚይዘውን መኪና ራሱ ይዘውታ ስባል መኪና ሰጥቼ ነው ቀርቼ ነበር እና ከዛ ምን ሆነ ቁስሉ እየተባባሰ ህክምና ማግኘት አልቻለም። የቆዳ ሐኪም ክትትል አለው እና ዶክተር ካሳው ጋር ነበር የሚከታተል የነበረው አንድ ዶክተር ሁሉ ይመጣ ነበር እሱም ቀረ። ከዛ ፊት ቦሩ አዲስ አበባ ብዙ ጊዜ ሞክረንና በጣም እየባሰ ሲመጣ መቼ ነው በ27 ለ28 ለሊት ማለት ነው ሐምሌ 27 ለ28 ለሊት ወይ እየተደበደበ ምናምን እየተባለ ሳንቃ እንትን ይል ነበርና ብዙ ጊዜ ለሊት እንቅልፍ አይወስደኝም። በዛን ሰዓት አጋጣሚ እሱ የሆነ ሰዓት ላይ እንቅልፍ ወስዶት ከተነሳ ከዛ በኋላ አይተኛልኝምና ልክ እዚቻውን ቁጭ አልንበት ቦታ ላይ አስተኝቼው ደረቴ ላይ አስተኝቼው ሁሉ ምድጋሩ እንደዚህ ያክል ነበር አሉ እና በአጋጣሚ ሞባይል ይኖትችል ምንሽ ሰከንድ ቀርሶ 30 ሰከንድ ሆናል እና አዳር አልተኛ ነው ተኩስ ድምፅ ትሰማለህ፣ ከባድ መሳሪያዎች ተኩስ ትሰማለህ። እና ጠዋት ስነሳ ማዘርም ከዛ በፊት በቃ ልጁን ይዛችሁ ትጡ እንደነገርኩ እሷም ነፍሰ ጡር ናቸው ልጁን ይዛችሁ ትጡ እና የሚለው ብዙ ጊዜ አልወጣም የሚለው አይገቡም የሚለው ነገር እምነቱ ነበር። ከዛ በ27 28 እንደዚያችን ቪዲዮ ያስኩኝና ልክ ከተማ ጎንደር ወርስ እናስተባብር ስለነበር እዛ ሄድኩኝ። በአጋጣሚ ለጓደኛዬ ነው አሳዩት ናችን ምንድን ነው ከዚህ በላይ ምንድን ነው የምትሰራው ምንድን ነው የምትጠብቀው ልጁንም አትግደሉት አይነት ነገር ነው ሲመጣብኝ ልብስ አልያዝኩም በእግራችን ልንወጣ ጀመር። በ28 ማለት ነው በእግራችን ልንወጣ ግን ልጁ ከኔ ጋር ነው የሚስማማው ብዙ ጊዜ እሷ የምትሰጠው ጥሩ ናት እና ከባድ እንደሚሆን ማሰብ ስለነበር ዝም ብዬ በዛን አጋጣሚ ወጣሁ። እንደወጣሁ ደሴ ገባን። ደሴ የገባን ቀን አሳከም ትንሽ የተወሰነ ለውጥ መጣ። ተመልሰን ወደ ወልዲያ እንገባለን እንጂ ወደዛው እንቀጥላለን ያን ያክል ጊዜ እንቆያለን የሚል አሳብ ነበረኝ እና ከመጨረሻ ያው እንደታወቀው ወልዲያ ተያዘች። ወልዲያ ከተያዘችን በኋላ ትመልሳለች የሚለው ሀሳብ ስለነበረ ተወሰነ ጠበቅን። አይሆንም እነሱም ሂዱን ያልኳቸው ወደ አዲስ አበባ ሄድኩና ሂዱ አልኩኝና እኔ እዛው ተቀመጥኩ። ምክንያቱም የወጣው ሰው በጣም ያሳዝናል፣ እጅግ በጣም ያሳዝናል። የሚተኛው ወለል ላይ ነው፣ የሚበላው የለውም፣ ብዙ ነገር የለውም። እነዛ እነዛ ነገሮች ስለነበሩ እነሱ ልኬ ወደ አንድ ወር ገደማ ተቀመጫለሁ። ተወሰነ ያው ከሌላው እኔ ትንሽ ይሻላለሁ። የምሻለው ምንድን ነው ገንዘብ ኖረኝ ወይ ምናምን አይደለም፣ ግን ምንድን ነው ማስተባበር ይችላል ወይ? እኛችን አስተባብሬ የተወሰነ ነገር እንኳን በልተው እንዲያድሩ ወይም ደግሞ ተኝተው የሚያድሩበት ነገር መንገድ ፈጥራለሁ ብዬ አንበርገና ተቀመጥኩኝ። በአጋጣሚ ደግሞ ብር ነበር ከእንግሊዝ የተላከው። ከነሱ ጋር ተነጋገርኩና ማህበረሰቡ ችግር ውስጥ ነው ያለው፣ ይህን የተቸገረ ማህበረሰብ እንዴት እናገዘው፣ ምናልባት ይህን ብር ለዚህ ፍቃዱ እና ለዚህ ፕሮግራም ይዋልና የተወሰነ ነገር ማህበረሰቡ የደሴና አካባቢዋ ማህበረሰብ አውቆ ወደ ድጋፍ እስከሚገባ እኛ የተወሰነ በር እንክፈት ነው የሚለቀለ ናቸው። በአጋጣሚ እና አሰፋ የሚባል ልጅ አለ እንግሊዝ ነጋሽ አመራን እነሱ ጋር ተነጋግሬ ሀሳባቸውን ለማሳመን ሞከርን። ቀጥሎ አሉ ወደዛ ነገር ወደ 133 ነገር ይዘን እዛ መጠለያ ያለውን እንደ ችግሩ እያየ መጀመሪያ ሽሮ በኩንታል በርበሬ፣ ሽንኩርት፣ ዘይት እንደዚህ እንደዚህ የመሳሰሉት ነገሮች ገዛን እና እዛ የዳውሮ በጎ አድራጎት ማህበሮች የሚባሉ አሉ ለእነሱ አስረክብ ናቸው። እናንተ ይህን ማቴሪያል እየሰራችሁ አሉን፣ እኛ ደግሞ ይህን አቅርበናል፣ ከዛ በኋላ እንጀራውን ብትለምኑ የሚለው ነገር ያው ከዛ ተጀምሮ ወደ አንድ ወር ገደማ ቆየሁ። አንድ ወር ላይ ለበዓል ዘመን ለወጣ እነሱ ጋር ማሳለፍ ስለነበረ ሄድኩኝ። እንደገና ኑሮም እየከበደ የመጣ ምክንያቱም ከዛም በኋላ ደግሞ እዛው አዲስ አበባ ሆኜ በስልክ ሞክር ነበር እነዚህ በጎ አድራጎት ማህበሮች ጋር በስልክ እንደዚህ ድጋፍ እናድርግኝ እንደዚህ እንደዚህ ብታደርጉ እያልኩኝ ያማክሩ ኮንታክት እያደረግኩኝ ቆይቻለሁ ማለት ነው። የበጎ አድራጎት ስራውን ለብቻው እንወጣበታል እና
ግን ደግሞ በሌላ ከቤት ፈተህ ባለቤትህን መንከባከብና እሷ ደግሞ ስትወልድ የነበረው ውጣ ውረድ ይኖራል። እሱን በአጭሩ አሳየንና ከዛ ስትመለስ ደግሞ ወልዲያ ተለቀቀ ሲባል የተሰማን ስሜት ንገረኝ። ያው እንደ ሄድን ቤተሰብ ጋር ይገባል። ቤተሰብ አንድ ቤት ውስጥ ወደ 24 ገደማ የነበር ነው ማለት ነው። ስራ እንሰራ ግን የቤተሰቦቻችን እጅ ነው የምናየው ነበረው። በዛ መንገድ ነው የቆየ ነበረው። በመሀል ያው መውለጃው አንደርሶ ስለነበረ እዛው ከጤና ጣቢያ ክትትል ጀመረች፣ ወደ ሆስፒታል ላኳት። በዛ መንገድ በኦፕሬሽን ያደረች ነበረው። እዛው ቆይተን መጨረሻ ነው ወጣ ነው ማለት ነው። ስልቀት ንተሰማ ሁልተጋጋ ሲባል ዜናውን ስትሰማ ደስታ እጅ በጣም ደስታ ማለት ያው መረጃ የሆነ የምትቀያየረው ነገር አለ። ዛሬ እዚህ ደርሷል ምናምን እንደ ኢንፎርሜሽን የምታገኘው ነገር ይኖራል። በዚህ ቀን ይገባል በዚህ ቀን ምናምን የሚይዙ ነገሮች እንዳሉ ሆኖ አንዳንድ የተሳሳቱ ኢንፎርሜሽኖች ደግሞ እስከላይ ድረስ ትልልቅ የምትላቸው ተከታይ ያላቸውን ሰዎች የሚያሳስት መረጃ ሁሉ ሳይ እናድር ነበር። አንዳንድ እዚህ ደግሞ የሚሆኑት ምናምን ብቻ ብዙ ነገር ነበር፣ ከባድ ነበር። ደግሞ ሰላም ሆኖ እዚህ መገናኘታችን በራሱ በጣም ትልቅ ነገር ነው። ያስባል ነበር እውነት ለመናገር በጣም ከባድ ነበር። በማህበረሰቡ በጣም ከፍተኛ ችግር ያሳልፈው እንደሚታወቀው። እንግዲህ ወደፊት ደግሞ ሰላም እንደሚሆን እንጠብቃለን። ጓደኞች የነገሩኝ አንዳንድ ነገር አለ ከአንተ ባህሪ ጋር በተገናኘ እና ነገሩ ሁሉንም ሰው እንደሱ አድርጎ የማሰብ አባዜ ያለበት እና ይሄ በአንድ በኩል እንደ ደካማ ጎን እንወስደዋለን እያሉ ነበረ። አንተ ምን ትላለህ? ይህ ትክክል ነው ማለት ማንኛውንም ሰው እንደ ራሴ ነው የማየው። ለምሳሌ ራሴ ነው የማለው፣ አንተ ነው የማምጣለው። የሆነ ነገር ብታስቀይመኝ እንኳን በቃ ዝም ነው ልልህ የሚችለው። ከዛ የዘለለ ነገር የለም። ማንኛውንም ሰው እንዴት ልግለጽልህ? ራስህን የምታስበው የለም። ልክ እንደዛ ነው ብዙ ሰው የሚያስበውና የሆነ ነገር ብጠይቀኝ አሁን እንዳላስቀይምህ እሺ እልሃለሁ። ከዛ እሺ ብዬህ ግን ያን ነገር ለማሳካት ግን የራሴን ጉዳዮች ሁሉ ትችል በዛው ያን ነገር ካላደረግኩ ያስጨንቀኛል። እንደዚህ አይነት ባህሪ ብዙ ራስህን አይጎዳህም? ግን በጣም ይጎዳል። እጅግ በጣም እዚህ ማስተካከል ሀሳብ አለ። ጓደኞቼ ነገሩኝ ነው ማስተካከሉ ደስ ይስተካከል። ግን አንዳንዴ የመጣህበትም ወይ ደግሞ ተፈጥሮ እንዲሆን ስለሚችል ትንሽ ያልተስተካከለበት ሁኔታ አለ። ወደፊት እንግዲህ እግዚአብሔር ያግዘኝ። ሸሚዞት ደግሞ በጣም ማለት እንደ ይሉንታ የሚባል ነገር አለ አይደለ? ከእሱ ጋር በተገናኘ በጣም የዚህ ተጠቂ ነው እና በዚህ ምክንያት ያልሆነ መስዋዕትነት ይከፍላልም ብለውኛል። እውነት ነው፣ ይሄ እውነት ነው። ያ ምንድን ነው ይሉንታ የሚለው ነገር ይከብደኛል። ወይ የሆነ ነገር ጠይቀህኝ እምቢ አልልህም። ለምሳሌ ከኔ የምትፈልገውን ነገር እንዲህ አድርግ ወይም እንዲህ ልበል ምናምን ብትለኝ ራሴን አስቀድሜ ብዙ ጊዜ እንትላለሁ እና ቅድሚያ ለሰው የምሰጠው ነገር አለ። ያ ደግሞ ብዙ ነገሮችን የራስን ህይወት ይጎዳል። በጣም ይጎዳል። እንዲህ ያንም ዝርዝሮ ቀጥለናል እስካሁን ማለት ነው። አንዳንዴ ያው ብዙ ጊዜ ለሰዎች የሆነ ነገር ስታደርግ ምናምን የራስን ህይወት የተስተካከለ ምናምን በቃ ምቹ ሆነ ሁኔታ ፈጥረህ የሆነ ነገር የምታደርግ ነው ስለዚ ሰው ግን አይደለም። ያን በቅርበት የሚያግዙ እውነት ነው። ያው ለሰው ሲባል ነው ዝሮ ዝሮ እንግዲህ የአንተ ምናልባት ይበዛል ምናምን ብለው ስለነገሩ ነው እንጂ አብዛኛው ሰው እንደዚህ አይነት አለበት። በተለይ ደግሞ እንደ ኢትዮጵያ አይነት ስታየው ያው ባህላችን መልካም ነው። ስለ በጎ አድራጎት ስራ ደግሞ እንምጣ። የበጎ አድራጎት ስራ የምትሰራው ምን ስሜት ስለሚሰጥ ነው? ደስታ። የሰው ልጅ የሆነ ነገር ሲያገኝ የምትረካው ነገር አለ። ያ እኔን ያስደስተኝ። ከልጅነትም ጀምሮ አድጎብኛል ማለት ይችላለሁ። ምክንያቱም ማዘር ነገር ያለው ቀደም የገበያ ስራ ትሰራ ነበር። እኛ ስታሳድግ በጣም ተንከራተን ያሳደገችን እና ገበያ ስራ በምትሰራበት ሰዓት የሆነች ጌሻ አንጠልጥለው ለሚመጡ ልጆች የኛ ልብስ አውጥታ ትሰጥ ነበር። የሚበላ ምግብ ያለውን አውጥታ ሰጥታ እኛ የማንበላበትም ጊዜ ነበረ። ማለት አሸክማቸው ምናምን እንደሚመጡ ልጆች ማለት ነው። እና ከእሷም እያየሁት አድጌያለሁ። አንድ ሁለተኛ ነገር ደግሞ ነፍስ እያወቅኩ በመጣው ቁጥር የማደርጋቸው ነገሮች ውጤት አይባቸዋለሁ የተወሰነ መልኩ። ያም ውጤት ሳይ ለእኔ እርካታ ይሰጠኛል፣ ለእኔ ደስታ ይሰጠኛል። ለራሴ የተሰጠኝ እንትን ነው ብዬ ነው የማምነው። ምክንያቱም የሆነ ሰው ደስታ ካስደሰተህ ከዛ በላይ ምን ደስታ ነው። ስለዚህ አሁን መቼ ተጀመረ የሚለው አስቸጋሪ ነው ማለት ነው። የበጎ አድራጎት ስራው መቼ ተጀመረ የሚለውን ማለት በግል እንደዚህ በግልህ ዝም ብለህ የሆነ ምናምን የምታደርጋቸው ነገሮች ይኖራሉ።
ግን በግልህ የምታደርጋቸው ነገሮችና ወደ ይፋ የምትጣበት ሁለቱ ልዩነታል ልዩነቶች አሉት። ወደ ይፋ ወደ ማምጣት አስቤ ነበር 2002 ዓመተ ምህረት ነው መጀመሪያ ሐሳቡን ያመጣሁትና ለዚህ ሰፈር ልጆች ተሰባስበን አረጋውያን ጻናቶችን የሆነ ነገር ብናግዝ የሚል ሐሳብ ስለነበረኝ ያን አንድ ወንድሜም አባደግም ጓደኛዬም ሆና ለሱ አማከርኩት። ከዛ 2003 ላይ እንደዚህ ሰፈር ልጆች ተባብረን እንሰባሰብን ጀመርና በዛ ነገጣሚ መስራት ሐሳቡን አመጣን አልቀጠለም ቆመ 2003። ከዛ 2004 2003 ኮምቦልቻ ነበርኩ። ከኮምቦልቻ 2003 መጨረሻ ላይ ወደ ትግራይ ሄድኩ ሽሬ እንደስላሴ ማለት ነው። እና ከሽሬ እንደስላሴ 20 ኪሎ ሜትር ወጣ ፕሮጀክት ነው መሰራ የነበረውና እዛ እየሰራሁ በነበረበት ሰዓት 2003 ነው ፌስቡክ የጀመርኩት። ፌስቡክ ላይ አጋጣሚ ምቹ ነበር የሆነ ሐሳብን ለመግለጽ እዛ ጋር ያመቸልና በዛና አጋጣሚ 2004 ላይ ለምን እንደዚህ በአል አብረን ከልጆች ጋር ከቤተሰቦቻቸው በተለያየ ምክንያት የቴሌቪዥን ጋር አብረናቸው እናሳልፈው ወደሚል ነገር ሐሳቡን አወጣሁትና የሚያግዘኝ ካለ አብረን እናሳልፋለን ወደሚል ሐሳብ ገባል። ያን ጻፍኩት። በዚህ አጋጣሚ ሳላመሰግናችኋለሁ ለምን ብትለኝ መነሻ ነው ወደ ህዝብ የወጣበት መነሻ ስለሚሆንና ኢትዮጵያ ሲሳይ የምትባል ይችላልች እንደገና ሽሽክ ፈንታ አረብ ሀገር ነበር በዛን ሰዓት ሁለቱ ወድኞች ናቸው እንመካከሩ ነበርና እኛ ከጎን አለን አለ። ከዛ ቀጥሎ ያው ባለቤት ይመለች እና እኛ ከጎን አለን ማለት በእነሱ በረታችነት ሐሳቡ መጣ። የሆነ ብር ሰበሰብ ከቢሮም ከጓደኞችም ከምንም ተቀበልኩና በዓል አብሬ ለማሳለፍ ያሰብኩት ከቤተሰቦቻቸው ጋር የተለያዩ ልጆች ጋር ነበር። ከዛ ብሯ ትንሽ ከፍ ስትል የሆነ ነገር ያመሃል። በዛ አጋጣሚ ለምን የስራ ዕድል ፈጥረበት ለልጆቹ አንድ ስራ ዕድል ፈጥረላቸው የሆነ መስመር ይዘው በዛ ይቀጥላሉ። ግን በዛን ሰዓት የሆነ በግም ምንም ገስታ አርዳ ብልተ በነገታው ትዝ አይልህም ያን ነገር ላቀጥልበት ይችላል አልኩና እዚህ ያሉ ልጆችን ጓደኞችን የሰፈር ልጆች እንደዚህ አይነት ነገር ሐሳብ አለኝና ኮንቲነር እናሰራ ምናምን ነው ነገር ኮንቲነር አሰራተን አሰብልች ወደ ስራ ማስገባት ያው ቀላሉ ስራ በዛ ነው ሊስትሮ ነው ወደ ሊስትሮ ማስገባት ጀመርን። በዛው ያለ ቀጠለ ማለት ነው። እና ያ ወደ ማህበረም ተቀይሮ ነበር ማህበሩ ትንሽ አልገፋም። እስከ 2005 ነው አርባ በስተምበት ጊዜ ጥሩ እንቅስቃሴ ነበሩ። ልጆቹም ጥሩ ነበሩ። ባንክ አካውንት አብቁት አስከፍተናቸው ጥሩ የተንቀሳቀሱ ቤት ተከራይተው መኖር እስከ ጀመሩበት ፍራሽ ሰተኑ ቤት እንዲኖሩበት ያደረግንበት ነበር። ጥሩ ነበር። ያው አልቀጠለም። ባለመቀጠል ደግሞ ትንሽ ሁሌ ያስከፋኝ ከሚያስከፉ ነገሮች አንዱ ስለሆነ ይችላል። ሌላ እንግዲህ ስለ በጎ አድራጎት ሲታሰብ ብዙ ጊዜ ለማጭበርበር የተጋለጠ ነው ይባላል። ብዙ ሰዎች በዚህ ሲነሱ ሲታሙ እንሰማለን እና አንተ ከዚህ ነፃ ነኝ ብለህ ታስባለህ? 100% ነፃ ነኝ ብዬ ነው የማምነው። ምክንያቱም በመጀመሪያ ደረጃ እንዲህ አይነት ነገር ራስን ማመን አለ። በደንብ በሙሉ በሙሉ ራስን ማመን ከደሞ ነፃ ራስን ማድረግ ይቻላል ማለት አሰራርን ጥርት ማድረግ ይቻላል ብለህ ለአእምሮህ የምትሰጠው ነገር አለ። አእምሮህን የምትሰጠው ምንድን ነው? ከዛ ብር አልጠቀምም ከያንዳንዱ ከድጋፍ ብር ከሚመጣ ለእኔ ካርድም ይሁን የሆነ ነገርም ይሁን ምንም አይነት ነገር ለምሳሌ ያን ስራ ስትሰራ የራስን ስራ ትተዋለህ፣ ጊዜን ትጠቀማለህ፣ ይሁን ገንዘብህንም ትጠቀማለህ። እነዛ ነገሮች እኔን የሚሰሩ ብለህ መወሰን ይቻላል። እነዛ ነገሮች ወስኜ ነው ያን ስራ የምሰራው። ያንም አደርግበት ምክንያት ለህሊናዬና ለህሊናዬ ለራሴና ለራሴ ነው። ምናልባት ይሄን ስትል ሰው ማመን ያለማመን ሊኖርበት ይችላል። ግን ያ ማለት እኔ ራሴን እስከማመን ድረስ ሌላውን ሰው አምናለሁ። ራሱን የሚያምን ሰው ሊያምነኝ ይችላል። አጋጥሞ ሀይቅም ግን ማለት እንደው አሁን ይሄ ሁሉ የሚለፋው የሆነ ነገር ሳያገኝበት ነው ምናምን የሚለሱ ሊባል ይችላል። ሰማለሁኝ። ምን ትመለሳለህ? ቀርበህ እየኝ ወቀኝ፣ አብረኸኝ ስራና እየኝ። ከዛ በኋላ ነው አይደለም ትክክል ነው አይደለም እዛ ጋር የምሰማውና የማስበው ነገር ልክ ነው፣ እዛ ጋር እሱ ጋር ስቀርብ ያገኘሁት ነገር ትክክል ነው ወይ የሚለውን ነገር ያኔ ያረጋግጠዋል። አብሮኝ ከሰራ ያረጋግጣል፣ አብሮኝ ካልሰራ ግን አያረጋግጥም። በጎ አድራጎት ስራ ደግሞ በዚህ ላይ ሰዎች ሲታገዙ፣ አንድ ሰው ሌላን ሰው ሲያግዝ የሚያግዘው ሰው የሞላለት ተደርጎ ነው የሚቆጠረው። እና አንተ ሞልቶልህ ነው ወይ ሌላ ሰው የምታግዘው? ይሄ አልሞላልኝ ማለት
በቃ ቀደምም ነገር ያለው ዩንታ ሚዜ ነገር አለ ይላልና ያ ዩንታ ስለሚዜ የራሴን ነገሮች ብዙ ነገሮች ትቻለ በቃ ኢቭን ቤቴን ትቼ ማለት ይችላል ያን ነገር አንሰራው ግን ያን ነገር ስትሰራ ቀደም አንተ እንዳልከው ወይ ጥቅም ማግኘት አይደለም ማግኘው አንድና አንድ ደስታና እርካታ ብቻ የሰዎች የሆነ ነገር ማግኘት ያስደስተኛል የሆነች ለምሳሌ አንድ ሰው ታሞ ባንተ መንደርደሪያ እንደ መንደርደሪያ ሆኖ መዳን እርካታ ነው ከዚህ በላይ ምን ትረካለ ምን ያስደስታል ምን ገንዘብ ይተሞልቶ ይጨፍር ያ ያስደስተው ላያስደስተው ይችላል እንዳመለካከቱ ላይ ይችላል ለሰው ሁሉ ስለሚላይ ማለት ነው ለኔ ደግሞ ደስታ የሚሰጠኝ የሆነች ነገር ትንሽ የነገር ይሁንሽ አስተዋጽኦ ሳደርግ ደስ ይለኛል አውለታ ማንነቱ ግን አንዲት ገንዘብ ያሰባሰብክለት የነበረች ሴት ካርድ ወታለህ መልሳል አሉ መልሻለሁ በአጋጣሚ ምንድነው ካርድ ከኪሴ ነው የምጠቀመው እያንዳንዱ ስልክ ደውዬ ኮንታክት ለማድረግ የሚሆን ለኢንተርኔት ዳታ ለመጠቀም የሚሆን ካርድ ከኪሴ ነው የምጠቀመው እና በአጋጣሚ መስለኛል የመቶ ብር ካርድ ምናምን ሞላችሁ እና ሞላችልኝና መልሼ ወደ ራሷ ትራንስፈር አደረኩ። ለምን እኔ ለሷ እየለመንኩ ነው አይደል እንዴ? እሷ ለኔ ልትሰጠኝ ይገባል። ምናልባት ካርድ ሊሞላልኝ የሚገባ ከሆነ ይሄ ልጅ እንደዚህ የሚደክመው በኪሱ ነው እና የሚለው ነገር እኔን ቀርባውቁኝ ሰው ካርድ ከሞላልኝ ምንም ላይ ይችላል ወይ? ከዛ ወጭ ግን እንዴት ከሚለመንለት ሰው ላይ ሊካፕ ተቀማለሁ? ይሄ ጋር የኔ አመለካከት ማለት ነው። ምን አገጠመኛል ግን በዚህ ስራ ዙሪያ በመጻፍ በሰዓት ከዚህ ጊዜ እንደምቆየ ተመጣጣ ከስራው ጋር ተገናኘ የተለየ ማጥራሰው ካለ ገጠመኝ ማለት ለኔ ያው ትንሽ ሚዲያ ላይ ለማውጣት ትንሽ ከበድ ቢልም ብዙ ጊዜ 10 ብር ምናምን ቢገለም አሏ 10 ብር ትራንስፈር ተደረገበት ማለት ነው እንትኖቹን ዝርዝሮቹን ሳይው 10 ብር ትራንስፈር ተደረጋለች ከአካውንት ላይና ያ ሰው 10 ብር ትራንስፈር ያደረገው ስንት ብር ነው ወሮት ነው የሚለው ያስጨንቀኛል። ለምን ደም ያስጨንቀኝ መሰለህ? ብዙ ብር ቢኖረው ያ ሰው ብዙ ነገር ማድረግ ይችላል። ከዛ በላይ ማለት ይችላል ማድረግ ይችላል። ሚሊዮን ኑሮ 10 ብር መስጠት አይችልም። በመቶ ሺዎች ደረጃ ኑሮት 10 ብር መስጠት አይችልም። ሰው ቀያ ነገር ሁሉ ያሳስበኛል። ማለት ትልቅ ገጠመኛ ነው። ይሄ ሰውዬ ቢኖረው ምን ሊያደርግ ይችላል የሚለው ነገር ሁሉ አነሳውና ይሄ ነገር አረሰው። ከዛ ወጪ ብዙ ስራ ስትሰራ የሚገርም ነገሮች ይኖራሉ። የሚያስደስቱ ነገሮች ይኖራሉ፣ የሚያስከፉም ነገሮች ይኖራሉ። ብዙ ናቸው። አዎ ስራውን በመሰራበት ሰዓት ደግሞ የሚያበረታቱ ከጎን የሚቆሙ ሰዎች ይኖራሉ ብዬ አስባለሁ። እሱን ከቻልክ ብትጠቅሳቸው አብረን ተመሰግናቸው ጥሩ ይመስለኛል። በዚህ አጋጣሚ ማንን ላመስግን ማን እንደተው ይከብዳል። ይበዛል በጣም ለመሰለ ይከብዳል ማለት የሆነ ስራ ስትሰራ ማንኛውንም ሰው ተሳታፊ እንድታደርገው ነው የምትሰራው። ለምሳሌ ፌስቡክ ላይ ሰንስ ላይክም ያደርጓል ሼርም ያደርጓል እግዚአብሔር ይማረም ይሁን የሆነ ነገር ሐሳብ ይሰጣዋል ያም የራሱ ነው አስተዋጽኦ አለው ያለ ነው ብርታት። ከዛ ወጪ ደግሞ በስልክም ይሁን በምንም ገንዘብ በመላክ ለሰዎችም ይሁን እንደገና ሰዎች እንዲያግዙ በማበረታታትም ይሁን በምሩ በብዙ ነገር የሚሳተፍ ሰው አለና ሁሉም ሰው አመሰግናለሁ ይደረም ይችላል። ምክንያቱም መከለከለ ብለ ለማለየት ትንሽ ያስቸግራል እና ይመጣ ይሄን ተቀላለ እንደ ተቀላለ ማለት ነው። ግን ከጎን ነው በቀርብ ነው ደግሞ አይዞ ወርታን ይበልጥ ደግሞ ከቤቴ ነው የምነሳው አንድ ከባለቤቴ ሲቀጥል ደግሞ ከእናቴ። ምክንያቱም እንዲስል የራስህን ህይወት ነው አይ ምናምን የሚል ነገር ቢኖርበት አሰራት ይችላል። ኦኬ ምክንያቱም ቤተህ ላይ ያልተስተካከለ ነገር ይዘህ ወደ ውጭ ስትወጣ ከባድ ስለሚሆን ማለት ነው። እና መላ ኢትዮጵያን ማለት ይችላል መላ ኢትዮጵያን የምልበት ምክንያት ከሰራ በሰራናቸው ስራዎች ውስጥ መላ ኢትዮጵያን ያሳተፉ ብዙ ስራዎች ስለሰራ ማለት ነው። ከት ጋር የነበረን ቆይታ ሰፊ ቆይታ ስለነበረ በቀጣይ ደግሞ ክፍል 2 የሚቀርብ ይሆናል። እየተከታተላችሁ ሐሳብ አስተያየታችሁን ስጡ። ሰብስክራይብ ሼር እና ላይክ ማድረጋችሁ እንዳትረሱ። አብራችሁን ቆዩ።